ጤና ይስጥልኝ ተመልካቾቼ፣ ዛሬ ለየት ያለና ጤናማ የሆነ ለመስራትም በጣም ቀላል የአፕል ኬክ ይዤላችሁ ቀርቤያለሁ። ወደ አሰራሩ እንሄዳለን። የአፕል ኬኩን ለመስራት የሚያስፈልገን አፕል፣ 4 እንቁላል፣ 2 ኩባያ ዱቄት፣ ግማሽ ኩባያ ስኳር፣ ሩብ ኩባያ ቡኒው ስኳር፣ ግማሽ ኩባያ ወተት፣ 1/3 ኩባያ ዘይት፣ 1 የሾርባ ማንኪያ የቀረፋ ዱቄት፣ 1 የሾርባ ማንኪያ ቤኪንግ ፓውደር እና 1 የሻይ ማንኪያ ቫኒላ ናቸው። ለኬኩ 2ቱን አፕል ነው የምጠቀመው። በጣም አነሳ አድርጌ ከትፌ አዘጋጃቸዋለሁ። አፕሉ ላይ 1/4 ኩባያውን ቡኒውን ስኳርና 1 የሾርባ ማንኪያ የቀረፋውን ዱቄት አስገባና አቀላቅ ያዘጋጃለሁ። የኬኩን ሊጥ አዘጋጃለሁ። በማቦካበት እቃ ውስጥ 4ቱን እንቁላል እየሰበርኩ አስገባና የእንቁላሉን ፋታ አውጣዋለሁ። እንቁላሉ ላይ ያዘጋጀኋቸውን ግማሽ ኩባያ ስኳር፣ 1/3 ኩባያ ዘይት፣ ግማሽ ኩባያ ወተትና 1 የሻይ ማንኪያ ቫኒላውን አስገባና አዋህዳቸዋለሁ። የእንቁላሉ ውህድ ላይ ያዘጋጀኋቸውን 2 ኩባያ ዱቄትና 1 የሾርባ ማንኪያ ቤኪንግ ፓውደሩን ነፍቼ አስገባና አዋህዳቸዋለሁ። የምጋግርበት እቃ እንዳይስብኝ ዙሪያውን ዘይት ቀባዋለሁ። ካዘጋጀሁት የኬክ ውህድ ግማሹን አደርግበታለሁ። ቀመም ያዘጋጀሁትን አፕል ዙሪያውን አደርግበታለሁ። የቀረው ሊጥ ከላይ አድርጌ አፕሉን ሙሉ ለሙሉ በሊጡ ሸፍነዋለሁ።
ኦቨኒን 350 ወይ 180 ድርጌ ለ50 ደቂቃ በስለዋለሁ። የኬኩ ሊጥ ወደ ኦቨኑ ከማስገባቴ በፊት ለ10 ደቂቃ ሙቀዋለሁ። ኬኩ በ50 ደቂቃ ውስጥ ቆንጆ ሆኖ በስሏል። የአፕል ኬኩ ቆንጆ ሆኖ በስሏል። ለጤናም በጣም ተስማሚ ነው። ሰርታችሁ ሞክሩት ትወዱታላችሁ። እትኩስ ሆኖ ደግሞ ሲበላ ልዩ ነው። ትወዱታላችሁ ሞክሩት። አስተያየት ጥያቄ ካላችሁ ቀበላለሁ። አመሰግናለሁ። ደህና ሁኑ።